መልካም ሀቢብቲ ሀቢቢ፣ ዛሬ እንግዲህ ይዤላችሁ የመጣሁት የተለያዩ ዜናዎች አሉ ማለት ነው። እንኳን ወደ ፍራሆም ቤተሰብ በሰላም መጣችሁ እላለሁ። ይህን ቻናል አዲስ ከሆናችሁ ላይክ፣ ሼር፣ ሰብስክራይብ አድርጉ። ለዚህ ቪዲዮ ደግሞ አዲስ ከሆናችሁ የደወሉን ምልክት ሌላ ቪዲዮ እንዲደርሳችሁ ማለት ነው ተጫኑ። ዛሬ እንግዲህ ይዤላችሁ የመጣሁት 5-6 ዜናዎች አሉ። ከነሱ በፊት ግን ትልቁና ዋናው ዜና አንሪል ኢንጂን 5 ምክንያቱም በጣም ብሎም የሚያደርግ ቪዲዮ አውጥቷል። አነጋጋሪ ነው በጣም መታመንም የማይችል። አሁን እኔን የምታየው ቪዲዮ ጌም ነው እንደማለት ነው። ይህ ቪዲዮ ጌም ነው ቢባል የሚያምን ሰው አለ? ማንም አያምንም። ያ ምንድነው ግራፊክሱ የሚሆነው አዲስ የሚወጡ አሉ። አንሪል ኢንጂን ፎሮቹን ታውቁታላችሁ፣ ከዚህ በፊት የነበሩ ጌሞች ማለት ነው ፒኤስ ፎር። አሁን ፋይፉ ግን በፒኤስ ፋይፍም አልወጣም ገና ተግባራዊ አልሆነም። ተግባራዊ ይሆንባቸዋል የተባሉት ብዙ ጌሞች አሉ። ዘ ማትሪክስ አዌክነስ እንደውም ዲሞ ተለቆ በፕሌይስቴሽን ፋይፍ ያያችሁት ይመስለኛል። እና ዛሬ ቀኑ እንግዲህ ቅዳሜ ነው፣ የዜና ቀናችን ነው ማለት ነው። እንግዲህ ታክሪናው ማን ነው ጌም ነው ቢባል የሚያምኑ ይህን ግራፊክ ያዊዝ ቢላ ሰይጣን ረጅም ይሁት እስቲ ጽሁፉ ምናምን። እኔ እርግጠኛ ነኝ ይህን አንድ ትሬን ስቶር ሄዶ አንድ ሰው የቀረጽ ነው የሚመስለው። ድምፁ ራሱ ፀሐዩን ይሁት አሁን እንግዲህ እዚህ ላይ ጂቴ 6 ሲጨመር ዓለም መሞቅ ራሱ አይችልም። በጣም ዊርድ ነው ድንጋዩ፣ እያንዳንዱ ሻርፕነስ ነው። በስመ አብ እንግዲህ ይህን ጌም በወረር ሳሉት በኦፕን ወርልድ ጌሞች ጣራውን ይዩት ይሁት ፀሐዩ ለይቶ ሲበራ የግድግዳውን የእንጨቱን ስብርባሪ እያንዳንዱ ከማን አያሽታ ወደ ሰማይም ሪፍሌክት ሲያደርግ ይሁት ደግሞ ፍለሽ ላይቱ ብሮ ብረቱን ይዩት፣ ጥላው ደረጃው ላይ እያንዳንዱ። አሁን ይህንን በምን አይነት ግራፊክስ ነው እንዲህ ብቁ አድርጎ የሚሰሩት? ደረጃው ምናምን ደግሞ ሻይኑ እርጥበቱ እኔ ምንም ባለ ነው። ሎሬንዞ ድራጎ ሞዴል ቴክስቸር አኒሜሽን እና ቪዲዮ ኤዲቲንግ እኔ አላቅም ብቻ ወዴት እየሄደን እንዳለ። መጨረሻው ዘመን ጌምፕሌይም ደግሞ ግራፊክስ ይመስለኛል። የመጨረሻው ዘመን ልለው ብለውም ያምራል፣ ምክንያቱም እንዳያችሁት ነው። በዚህ ጥራት የሚመጡት ጌሞች ምን አይነት እንደሚሆኑ መሳል ነው። የትኛው የጌማችን ፒሲ ስፔሲፊክ እንደሚችለው አላቅም፣ ምን አይነት ኮንሱል እንደሚያቀርበውም አላቅም፣ ምን አይነት ደረጃ ላይም እንዳሉ አላቅም። እናንተ ሁሉም ነገር ራሳችሁ ተመራመሩት። እናንተ የኔ ፋኖች ኮመንት ላይ ያሳውቁኝ። ወደ ሌላኛው ኒት ሲስተም ቨርሽን አዲስ ነገር አምጥቻለሁ ብሏል። 9.03 ለሆነባችሁ ጄልብሬክ በቅርብ ቀን ብለዋል ማለት ነው ሀከሮች። እንግዲህ ይህንን ዜና እንኳን ደስ ያላችሁ ለማለት ነው። በቅርብ ቀን ጄልብሬክ ይደረጋል። 9.03 የተለያዩ ጌሞችን ጭናችሁ መጫወት ትችላላችሁ ማለት ነው።
ሌላኛው ደግሞ ሮክስታር ታውቁታላችሁ፣ ያው የጂቴ ፋራው ካምፓኒ ብሎ ይሻላል። ማክስ ፔንን 10ኛ ዓመት እያከበረ ነው። ያው ብዙም ዜና ይባልም፣ ግን ማክስ ፔን ፋኖች ካላችሁ 10ኛ ዓመት ሞልቶታል ለማለት ነው። እና ይህ ለእነሱ በጣም ትልቅ ነው፣ ደስታ ነው። ህርማን ደግሞ አንሪል ኢንጂን 5 በምታዩት ግራፊክስ ሪሜክ አድርጌ እስካሁን የሰራኋቸውን ጌሞች ያቀርባለሁ እያለ ነው። እና አዲሱንም የስፓይደርማን ባለፈው የወጣውን ትሬለር ቱን አይታችሁታል ከቬነም ጋር ምናምን፣ እሱንም በዚህ ነው ማቀርበው እያለ ነው። እና በጣም አነጋጋሪነቱ ቀጥሏል። በዚህ ከወጣ የጌሚንግ አዋርድ በቃ የአይሶሜኒክ የስፓይደርማን ነው እየተባለ ነው። እና የእናንተስ ምልከታ ምን ይመስላል? ኮመንት ላይ ያሳውቁኝ። ኮል ኦፍ ዲቲ አክቲቬሽን ማለት ነው በ2019 የወጣውን ታውቁታላችሁ። ሞደርን ዋፈር የካፕቴን ፕራይስ ዘ ቢገስት በቃ ሽያጭ ያገኘው ምርጡና ትልቁ ካምፓኒ አክቲቬሽን ነበር። እና ያንን ጌም እንግዲህ አሁን ቀጣዩን ፓርት እየሰራው ነው፣ በቅርቡ አቀርባለሁ ብሏል። እንግዲህ ዋርዞን ቬንጋርድ ባለፈው ቀርቧል እና ሞደርን ዋፈር ብግነው ግን አልቀረበም። እና አዲሱን ሞደርን ዋፈር በቅርቡ ጠብቁ ብሏል። እኔ እንጃ ምን አይነት ግራፊክስ እንደሚመጡ ጌሞች ብቻ ይሁን። ዴድ ስፔስ የምታውቁት አብዛኞቻችሁ የዘሬድ ብራድ ፋን መሆን አለባችሁ ሎጎዋን ካወቃችኋት። እና ሪሜክ የተደረገው በ23 ጃንዋሪ ላይ ያቀርባለሁ ብለዋል እና አብዛኛው ፋኖች ጥያቄ ስለነበረ ነው። እናንተም ደግሞ የምትፈልጉትን የምትወዱትን ጌም ኮመንት ላይ ያሳውቁኝ። ዲስክሪፕሽን ላይ ደግሞ የሶሻል ሚዲያ አካውንቶችን አስተያየት ከፈለጋችሁ ኮንታክት መጠየቅ የምትፈልጉትን ሰፖርት ማድረግ የምትፈልጉት ነገር ካለ ከላይክ በስተጨማሪ ኮመንት ላይ አስቀምጫለሁ። ፐብጅም አብረን እንድንጫወት የተለያዩ ጌሞችን ፊፋንም ኦንላይን ከፈለጋችሁ ማለት ነው። በዲስክሪፕሽን ላይ ባሉት አካውንቶች ኢንስታግራም፣ ፌስቡክ ለምን ፌስቡክ የለም ኢንስታግራም፣ ቴሌግራም እና አንደኛው ነበር ቲክቶክ አለ። በእነሱ ቲክቶክም ገብታችሁ ፎሎ ማድረግ አትርሱ፣ የተለያዩ ፈኒ ቪዲዮዎች እንዲደርሷችሁ። በቀጣይ ቪዲዮ እስከምንገናኝ እኔ ፍራሆም ነኝ። ሀቢቢ ወዳችኋለሁ፣ ይመቻችሁ።